سلام تنستلن تامل كاشو تاتشن انقال عدي سوامت بسلام بدستا اندهم بدنا ادرساتشو زارين جدي با ايتوبيا يا كينت ابزار فوست مسارتم بدالو بانغافو يا ايتوبيا بيراوي تياتر بيتوس تاغاي تنال ازي تاغاي نو دغمو كزاري هيا هولا تامت بفيت داغم سوستو ايتوش يتسنيا تونيتن يهو انغافا تياتر لايتا لمدرك ابقتوال نانو يزي تونيت دغمو ازاغاجو ارتست كالي واللين سيهون دراسيو دغمو الياس تسفاي نو تاديانيام بزي بمينورن قويتا كمدرك بستجربا يالو دبابن قانيالن انديوم كازاغاجوچو غار طرو قويتام يمناسالف يونال ابراچن قويو بدغامي ملكام باليونلاچ لما الله إتبتعيان فان لا فلت شاسرة سدست إتبتعيان زمن أدرسن أدرساتشو مجون زمن ملكامو نگر هلون ديگت من چگروي توقدو دستان فستحان حسيتن من نادر قبت زمن يادر قلن عمس اقنالو سوفتايتو تياتر انه زاري ودا مدرك للنوطا باك ستيج يتقواقوال ودا جزاباري وتاجل للمدرسة الباساتونم لبسان منام نيتغناني نونا باك ستيج دس يلال يمت بوتا نو ما والجا بوتا اندمالت قطرت نا دس يلال سميتو كل غزي منافق عينت سميت نو اند تواناي يا باك ستيج تياتر مسراتو سناسب باك ستيج ያለው ስሜት በአጠቃላይ ነው مننافقውና ይሄ የምጥቦታችን ነው በጣም ደስ የሚል ቦታ ነው ማይረሳ ቦታ ነው ያመመን مننافقው አይነት ነገር ወይንም የምጥንቅልፍ የሚሉት አይነት ቦታ የለም እናቶቻችን ባለቤቶቻችን ሲወልዱ አይነት የዛ አይነት ቦታ ነው ማለት ይቻላልና ሶስታይቶች ከዛሬ 22 አመት በፊት لمدرك يبقى تياتر نو فهيا مناونا متبفيت بوالا نو انجدي زاري لاي ودى مدرك يامت تانو يعني تكفل لبتا بلو نبري وطا وهاون سوستاي توش نو بلاني عوت تانو بتعم بيزتو استماري هنا ازراني هنا استماري هنا سرانو سلل جو چاستر ادك ميورا سرانو نا لافريكا سموت ترن نيمي مين اينت سرانو يزاري هيا منامنا متبفيت يساك امي بالون وطاس غصه بحري نبره تصاوتي نبره هيا منامن عمت دربي اهون يا باتيون يساك اباتن غصه بحري نو اهون متصاوتهونا لني بتلي تروس ميت ستنيال اندنتن موداتشو تياتروش بزو ناتشو كتصاوت كواتشو كله ميوددالونا ايهنياو دمو سبيشال نبره لني تلك انتن نبرهونا بمازغاجتم بمتبودم بمطاتي ودو بزي بس بلوني على الجزائر المسك ቱ ይሄን በለልን ስባል እንተን አይለልኝ ማለት በካራክተር ውስጥ ሆነሽ ነው ነገሩን ተጫወቺውና ለካሜራ በለልን ሲባል አይመጣልሽም እንትኑ ስሜቱ አውዱን መናገሩ የሚቀልሻል በዛ ሰዓት የነበረው ስሜት ምን እንደመሰለ የልጅነቱ ስሜትና ያባትነቱ ስሜት ምን እንደሚመስል ማውራቱ ይቀላል እንጂ ካራክተር ውስጥ ሆነሽ ዳሉ ስትይው ነው የሚያምረው እና ይስሐቅ በጣም የተመጣጠነ አመለካከት ያለው ገጸ ባህሪ ነው ሰው እንደሱን መምሰል አለበት ተብሎ ሞዴል የተደረገ ነው እግዚአብሔር ሲፈጥር በራሱ ሚዛን ነው ሰዎችን ወደ ምድር ይላከው በአምሳሉ የፈጠረነን ከዛ አካባቢው ምኑ ማህበረሰቡ የሚሰጥሽ ነገር ተጠቅጥቆ እኛነታችንን ይመሰርታል
إسحاق يتسرّاو باباتو نو باتنا فني يتسرّاو نا عندنياون هند ممسل على بوه لتنيان هي ممسل سوستنيان هي ممسل على باتشولو سيصدق إسحاق إذا رسو ثم تأتنا ملكها كتيالو بحاريالو سون مهون مين عبق اندسو إسون بمسل بلان من لو عينت نجر مشنف إن مشنف عينت ساونا ونا دسي ملقى سبارينو أبادي يودك مو راسون مسوا تادرغو هاجر اندتلما مهابرسب اند مهابرسب ملكام انديهون سويتش مسراتي اللباتشو بيتاتشون ولادوش هتلك على في النت نوصل على اللباتشو بيتسب هاجرنو هاجرنو علمنو بلوميامن ساونا ونا يسون بيتسب ولي مسراتهم بيتسب لجوتشون بهون أستدار جسد دغو ترو متلو تمرات ويعلى أباطنا ونا ميغرم سب إن الله تشوس ويش ناتشو دزي بيجي بقول تلشى كريم كم دركونا إنيا من دانتا أو إنيا من يا ساكي منك أباشو بيكابوش يا جس أباريون يا إدمي درجة يا نور درجة يا لون سميت ميكل سلط ديون أدرجنا من أدرجو هن نيمت أبوي توك جس أباري أباد جس أبارينو أباد لمس بسلط رات نادرجنا ديني راسي أباد نيجن براسي إدمي بتشابوتن إندا جس أباري ميا جزا ونكر نادرجالن كتونا كر ناوسويو تنش كوت عنديل كندوه كبابي كبد ديال بنا كروش بينا روت بلال الناس سبالن تيمو تشوم تابور ريالو بيهونو شو بتو تشو منام دزاين تنا كر نادر قالن انا ميك اب بزيد رجانو يا عندان فتان يهونو ميك اب سياس فلق باله مويانو من التكامو يا ميك اب باله مويش من التكامالن نياجاكن بزون راساتن من السلاح توصلو هونو ارسبرس يقدلن يمولان من نادر قونا بزي ملكنا من الناس تكاكلو ملك توجب أن تلك ملك تنو عندما برسب يات أني على رونا قال يجيب يبي بلانس الناصر يتجنب بانبت كليلا وعلم يتلين ويامن له أني يني إمنتنا هي يجيب أنا تشيل يالو فرح زابير الله تشوف سويش ناتشوا سوون بسون نتوسي كبلوت يفت أريهل أدركونه إنه أبا بالي قلت له ما أدرك إنيا سلاسيوش بام سالات شيء فت أرونا بام سال مفت أرمالت مك أدرس مالتنا نسون نت مالتنا إين نسون نتنا يتصد أن بيجي محسبه ليلو عالم إذا كان بابت بيلوم ليوني شال بثلاي يعني ميجا باني تيو بيعن تيني وانا تصنع يانن يات أني مت أني مثلاً يال هي globalization ويا بلاش بن ما أتنا قرا الله تقول تلاي purposely يترج بثلا مرز الله يال هون نون إندن هون يتدرج نبثلا لهم نقرا لنا كنا بباس تماري نج كافي تمنا وما كده مع الله بتبي ما سبونا إني أنا تحتنا ما استعوسنا سو هون اللمسرات عند لج ولادوتشون أكبروا كولادوتشو ثمروا ولادوتشو ميساتو تنجر أستلال فم هون على البت ولادم ولادم هون مثال على البت إني أجاكنا هون يجتبى لا شالو ولاد ولادال هونم لج لجال هونم مسكل كلويو تا عينة نجر وشاتي نجس البت عينة نجر بك أفزوم أسكفي عينة وست يجبان مزمن يميلو النجر تيجوم على ثنم إن ساسو نو إن تياتر بنسرا بنسرا ساتنا كونتريبيتار جنال بي إن داس بيادر جنال لنا
من شلون ورورا بيان صرفت الناقين عينة سميت نو هين تياتر من دسار عيدا برقي أينا سلبوشكو تبوشاوش كون مسلسل جيكاين مدباكو أشكرباري ما أكرر فيك. مكنياتو أفتح أتراش ليك أرسلوني. سلوني. جنت أبو بلدت. أنيا كف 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 يا. إن أنت دمو زك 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 ألف. سلزي إن أنت باري إن أنت. أنيا كم تيفا. ሊሳመት ሁሌ ሲመጣ ተስፋ ይዞ ነው የሚመጣው ምናቀደሃል ይባላል እንደው ቅዶቻችን እንኳን የውል ጊዜ እንዲሆን በመከረም እንደ አዲስ አመት ግን ለበድሚያችን አንድ ነገር ነው ምንጨምረውና ከአለፈው የሚመጣው ይቻለ ነው ሁሌ እሱም ብለን አስበን ከ2015 2016 ይሻላል የሚለውን እንድናስብ እንድነው ተስፋ እንድናደርግ ይጠቆረ ቢመስልም ሊነጋ ሲል ይጨልማል ነውና ያንን አስበን በተስፋ 2016 እንድንቀላቀል እመኛለሁ አመሰግናለሁ እሺ ጤና ይስጥልኝ ተዋናይት ሊናሳ ይባላለሁ ለመላው የኢትዮጵያ ህዝብ ለመላው ያሀገሪ ህዝብ እንኳን ለ2016 አዲስ አመት አደረሳችሁ አዲስ አመት የሰላም የፍቅር የደስታ የሥራ ጥሩ ነገር የምናይበት መልካም ነገር የምንሰማበት አመት ያድርግልን መልካም አዲስ አመት ይሁንላችሁ ተዋናይ ህብረ ቀለም ወርቅ ባላለሁ እንኳን ለ2016 አመተ ምህረት በሰላም አደረሰን ቀሪው ዘመን ደግሞ የሰላም የፍቅር ልጆቻችንን እናሳድግበት አገራችን ሰላም የሚሆንበት እንዲሆን ምኞቴን ገልጻለሁ እና ሶስት አይጦች እንግዲህ ከ2016 ጀምሮ ማክሰኞ ቀን ገብተናል እስካሁን ሰኞ ነበር ምናሳየ ከ2016 ጀምሮ ማክሰኞ ቀን ገብተናልና ሁሉም እንግዲህ ልጆን አገሩን እናቱን እህቱን ዜጋውን የሚወድ ሁሉ መጥቶ እንዲያዩ ይጋብዛለሁ ይዘጋ ጌታ ይዘጋ ድሮስ በርስ ያበጁለት ሊዘብል ማሰባቸው አተገለጠ ነበር እንደ ጌታ እኔ ልቆፊ ገርበኝ በርዳ ለማዎች መዘጋት መጀመራችሁ አራሺ በርስ አይኖር እኔ ደግሞ ግርም የሚለኝ ያንተ እንደ ዝም ከየቆሻሻ ማህል መብቀል መጀመር አሺ ጌታይ ቆሻሻ እንጀራችን ትቦ ማደሪያችን ይያልን ስንዘምር አልሰሙንም እንደ ጌታይ ከማን ጋ ጌታይ ትቦ ውስጥ ንብ አይኖር ዝም ብንጂ ጌታይ የዝም ባለም በጣም ይገርሙት ባለፈው ትቦ ማል ቁጭ ብዬ ሳስብ የሰው ልጅ ከዝንጀሮ ሳይሆን ከዝም ብሎ ይመጣ አይመስልኝ ጌታይ ወስተ አይመስልዎትም የምትናገረው ነገር ላንተ ሲገባህ በትክክል ጌታይ ኧረ የሰው ልጅ የትኩር ብለው ሳት ጌታይ ገርሞታል በተለይ ይሄ አፍንጫው አካባቢ ነው ጋራ ከእግሬ ላይ ጫማ እንዲወልቅ ፈልጋለሁ በነበላ ጫማ መሆን አለብኝ ተለለለይ ጌታዬ ቆይ ይሄን ሁሉ ሀርድ በሷ ላይ ለምን ገረዴ ስለሆነ እኔስ ጌታዬ እኔስ አሽከሮ የግቢ ዘቦ አንዳንዴ ተላላችሁ አይደለው እንደ ጌታዬ ኧረ እሺ በሷ ላይ ብቻ ለምን አንተና ያገባህ ሰው ቀና ብላት ኧረ እንደውም ድምፅ ስማት መረግጋለች ተርበድ ብለህ የምትገባበት ታጣለች ጌታዬ ለምንድን ነው ግን እኔ እንጃ አዎ እኔ እንጃ እኔ እንጃ ማለቱ ሳይሻል አይቀርም ጌታዬ ቤቱን ያለናት ማስተዳደር ከባድ እንደሆነ ባውቅም እዚህ ቤት ውስጥ ያሉ ልጆች ግን ጸባያቸው በጣም ነው የሚገርመኝ እንዴት ገረመ እንዴ ጌታዬ ለምሳሌ ሰራተኛው ገረድ በላንተ አራሽ ቅርታ ጌታ እሺ እሺ አስደነግጥ እሺ ገረዶ በሌላ ሰራ የወጥ ፍርሃት የሞላባት ትልቁ ልጆ ንጉሱን ማለት ነው ንጉሱ
ከዚህ በፊት ያልተፈጠረ ወደፊት እንዲፈጠር በጣም የሚከብድ ንጉስ ነኝ ብሎ የሚያስብ ጌታዬ፣ ነገሩ ሁሉ ባህር ተጀምሮ ባህር ነው የሚያበቃ። ጌታዬ እሱ ሊሳስበዋና እንዴ ሀርደኛው ፈጣሪ የሰራው ነው ይመስለኝ። ጌታዬ ገርሞታል። ንጉስ ነው ይ ስማ። አቤት ጌታዬ። ትንሹ ልጅስ ይስሐቅ ማለት ሆነ? ይስሐቅ እሱማ ሰው ሰው ብዬ የማደንቀው ሰው። አቤት እሱ ጀለሴ ቢሆንና ቅምጠማና በርቼ ናፈረው ይቀምቀም። ቅርታ ጌታዬ አምላክ ቅርታሽ። ቅምጠማ ይላል ቅርታ ጀለሴ ቆጥ አምላክ። አረ ሼ ጌታዬ ይሄ ሁሉ የጸባይ ልዩነት ለምንድን ነው? ያንተም ደረጃ ሆነ የኛ ማንነት ይሄን ጥያቄ እንድትጠይቅ አያበቃህም ነበር። አረ ለዚህ ሁሉ እኮ ተጠያቂው ሰው ራስህ ነው ጌታዬ። ጭራሽ አሁን ጌታዬ የሰፈሩ ሰው ከሚለግሰኝ የከንፈር እርዳታ በላቀ ሁኔታ ቤቱ አስገብተው ሊቆሻሻ ለቃሚው የዝንብ ጓደኛው ሲያደርጉኝ ጌታዬ ሲያቀርቡኝ ይሄን ለምን ብዬ አልጠይቅ ጌታዬ? አረ ሼ ጌታዬ ቆይ ይሄ ሁሉ የጸባይ ልዩነት ምንድነው? እኔ እንጃ። እኔ እንጃ ማለቱ ሳይሻል አይቀርም ጌታዬ። እኔ እንጃ ማለቱ ሳይሻል አይቀርም ጌታዬ። እኔ እንጃ ማለቱ ሳይሻል አይቀርም ጌታዬ። ትልቁ ልጆ መጣሉት ትልቁ ልጆ ምንስ ሰውን ግን ደግሞ ሁለት እኛ ከፍ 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 ያለ እናንተ ደግሞ ዝቅ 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 ያለ። ስለዚህ እናንተ ባሪ ለእናንተ ነው፣ እኛ ከመጤፍ አንጓል። አንተ ወይኔ ጉዴ! እሺ ነው አንተ እኮ ብዬ ነው ጌታዬ። ዝንቦቱና ሳይቸግረኝ የሰው ነገር አልገባ አለኝ ጌታዬ። የዝምባለም እንዴት ነው? የዝምባለ እንዲህ ነዋ። እንዲሁ ወንዴ ብቻ ትንሽ ለየት የሚለው ገዢው አስተዳዳሪው መደብ ደደብ መሆኑ። አንተ አረ ጉዴ! የዝምባለም ጨዋታ ነው። የዝምባለም ጨዋታ ነው። የዝምባለም ጨዋታ ደስቶ። አቤት የዝምባለም ጨዋታ አረሽ ጌታዬ። መታለች ወጣልኝ። አስቀምጪው ውሰጅለት፣ ውሰጅለት። ለኔ አይደለም ለሱ ነው። አረሽ ለሱ ነው። ትምህርት ሆነ አዘንድ ንጉስ ነውና ሊያደርግ የፈቀደውን አትከልክሉት። ይሁን አረበናት ንጉስ ትሞት ባለሽ ንጉስ ይሳቅ ልጅላት ኩና ራስ ለበናት ያው ደህ ልቀቃታ እሽ ትንሽ እሽ ትናንሽ
ايش تريد منك منك جردن كما استمرت هذه عند زي ادرك لو متستمر بقى ما ترى ما تفرق بقى بقى ادنجت وريت بابا قلم ايا غباه ايا غباه ما تبل سبيشالي سلاذج لج ايا غباه ما تبل انت لجندات لا اتي اند سو تفطر اني ما نسول دل ما يدير دي سيقبطك غرض ሁለተኛ እንዳይለመድ ሽንጉል እኔ ሳልመጣ ማንም ሰው ቁርስ እንዳይበላ እርሶ እንዳሉት ንጉሶይ እርሶ እንዳሉት ይፈጸማል አረ ሶንዳት ይፈጸማል ንጉሶይ ቸስቶ አቤት አንድ ጊዜ እኔና አባባን ብቻችን እንትሆን አንድ ጊዜ ርብቃ ነኝ እናቸው ደግሞ አንተ ተነስ ርብቃ ይገብሽ ስንፈልግሽን ታራሻ እጆ ደስ ግረድ እጅ በታያት የሰው ተራጊ አባባ በቃ በጉዮቿ ተፈፍታ የተናቀች ጉዳታና አባባ የምታያት የኛ በገልጋ ያቃችን አባባ በቃ ቆይ ምትናገረው ነገር ላንተ ይገባል በጣም አድርጎ ይገባል ቆንሺ ሶስታችንም ያሳደከን አንተ አይደለ ምን አዲስ ነገር ተፈጠረ ኒና ንጉስን ወለደ እሷን ግን የሰው ልጅ ወልዶ ተጠየፋት እናንተ ቦስት ጣሏት እኔም ከተቦስ አንስቼ አሳደኳት ባባይ ይህ ሁሉ በሷ ላይ ገለም ማንነቷን በደንብ እንድታውቅ ስለምፈልግ ተሳስተሃል የሚለኝ ራስ የተሳሳተ ነው ይሄ የኔ የከበረ አመለካከት ነው አባና በልጆቼ በንጉሱና በዚህ ማዕከልነት አይሉና መጥለው አክለው እባክህን አባባ እባክህን እሷ ትግባና እኔ እናንተ ብቻችንን ቁጭ ብለን እንነጋገር ተቀና ብለሽኝ በላት እስኪ ስሟን ጠይቃት እስኪ ማንነትሽን ንገሪኝ በላት እንደምትፈራማ አቃለሁ አያ ማንነቷን በደም አውቃለች ማለት ነው ስለዚህ በማገባ አትግባ ርብቃይ በቃ አንቺ ወደ ውስጥ ግቢ ርብቃይ ስንፈልግሽ እንጠራሻለን እኔና አባባ ብቻችንን ለምሻት ይምረው ካላ ገበይ እሽኛስ እናንተ ደግሞ ምን በእኛ በልጆቹ ማከለ ያለው ልጅነት ባንተና በንጉሱ ማከለ ማለት ነው አዎ በኔና በንጉሱ ማከለ ያለው የጸባይ ልጅነት የሰው ጸባይ ያየር ጸባይ ሲባል ሰማህም አይመስለኝም አባባ እና እኔ ከተላየ ባህር ጸባይ ቀድቼ ጋጥኳችሁ አዎ አዎ አባባ ለምሳሌ ባስተሳሰብ በቃ አይበቃኝም አባባ እኔና ንጉሱን አንድ ላይ አስቀምጠህ መክረህንም ሆነ ተቆጥተህን አታውቅም እኮ ለምን ሳቅ በቃ አይበቃኝም እሱን ሁሉ ግዜ ተከክለት ለዋለ እኔ ግን ጥሩ እንድቀጥልበት በጥፎ እንድተው ተመክረኛለ ግን ለምን ይሳቅ በቃ እኛ ማን እንዳንተ አው እኛ ማን ይሄ ጥሩ ጥያቄ ነው ጥሩ ጥያቄ ነው ጥሩ አይሳቂ አይሳቂ መልስልኝ አባባ እናንተ አው እኛ ማን ነን አባባ ጥያቄ መልስልኝ እንጂ አባባ ጥያቄ መልስልኝ እኛ ማን ነን ገረድነሽ ያምኑ ማለት ነው ያሳደጉሽ ርብቃ ሰናለሽ አንቺ ንጉሱ እኩል ሰዎች ናችሁ እሺ እኩል ሰዎች ናችሁ
አፈር ላይ ዘገነንና እፍ ሳይሆን ቱ ሲልብን ኛ ብቃን እነሱ ቅዱስ እስትንፋስ ይቻራቸው እነሱ እኛን እንዲያስተዳድሩ ተፈጥሮ አትሊት ይቻራቸው በይው ምንድነው የምታወራው ምንም አልገባኝም ምንም አልገባሽ አዎ ምንም አልገባኝም አይ እንግዲያውስ ወጥም አንቺ ገረድነሽ ማለት ነው ታለሽ አዎ ተመልካቾቻችን እንግዲህ በዚህ በአንጋፋው የኢትዮጵያ ብሔራዊ ቲያትር ቤት ተገኝተን ሶስት አይጦች ተውኔት በከፊል ገጽታው ምን እንደሚመስል ከጭብጡ ተነስተን እንግዲህ ካዘጋጆቹ ጋር ጥሩ ቆይታ አድርገናል እንዲሁም ደግሞ ከመድረክ በስተጀርባ የነበረውን ድባብም ወደናንተ አድርሰናል በፕሮግራሞቻችንም እንደተደሰታችሁ እናምናለን እናንተም እንግዲህ ሶስት አይጦች ተውኔት እንድትከታተሉ እኛም እንጋብዛችኋለን